كبر تكلم بسراچين دكتور أبي أحمد بكايرو كويتاچو سوست أبيت تغوارات النوايا كنا ونوت يمجمراو تغوار بإزاري أمستامت بفيت بجبس مانجستي تجمرو عديس يوانا كتما أستردر بنسوا ترار the new capital إميلوت ويم the new Cairo إميلوت أستردر النوايا غوينوت ይህ አዲስ አስተዳደር የአስተዳደር ዋና ከተማ በዋነኛነት በውስጡ የማክላይ መንግስቱን ሁሉንም የሚኒስትር መስሪያ ቤቶች በአንድ ቦታ በማካተት የፋይናንስ ተቋማትንና የኢንሹራንስ ተቋማትን በአንድ ቦታ በማካተት የሃይማኖትና ማህበራዊ አገልግሎት የሚሰጡ ተቋማትን በአንድ አካባቢ በማካተት ከዛም አልፎ ደግሞ ለነዚህ አገልግሎቶች ለነዚህ መሰረተ ተቋማት ለነዚህ መሰረተ ልማቶችና በውስጡ ለሚያከናውናቸው ሰራተኞች አገልግሎት የሚሰጡ ማህበራዊና የጸጥታና የደህንነት ተቋማትን እንደዚሁም ደግሞ ትላልቅ አፓርትመንቶች በመቶ ሺህ የሚቆጠሩ ማለት ነው እንደዚሁም የሪል ስቴት ተቋሞችን በውስጡ ያካተተ ነው በአጠቃላይም ከአሮጌው አሁን አሮጌ የሚሉት ካይሮ ዋና ከተማ የግብጽ ዋና ከተማ ጋር በየብስ በትላልቅ ሃይዌይ እና በባቡር የሚገናኝ ነው ስለዚህ ኦልሞስት ተጠናቋል ማለት ይቻላል ይሄን ነው ተዛዋውሮ የተመለከቱት የመጀመሪያው ተግባር ከነዚህ በተለይም ደግሞ የሃይማኖት ተቋማትን የኦርቶዶክስ እና እንዲሁም በጣም ግዙፍ ቦታ ላይ ያረፈውን መስጊድ እንደዚሁም በሙዚየም የከነ ጥበብ እና የቲያትር ቦታዎች እና ሌሎች መሰረተ ልማቶችን ነው የጎበኙት በዚህም በጣም ደስተኛ እንደሆኑ በወቅቱ ገለጻ ላደረጉላቸው አካላት ገልጿል ከዚህም ኢትዮጵያ በርካታ ልምዶችን እንደቀሰመች እነዚህ አንዳንዶቹ ኢትዮጵያ ከጀመረችው መልሶ ግንባታ ጋር ተመሳሳይነት ያላቸውና ይበልጥ የዘመነ ወቅቱን የዋጀ ቴክኖሎጂ በመጠቀማቸው እኛ ደግሞ ጀማሪ ከመሆናችን ጋር ታይዞ ብዙ ነገሮችን ከዛ እንደምንወስድ ነው በጥቅሉ በጠቅላይ ሚኒስትራችን ለገለጻ ላደረጓቸው ላስከወኛቸው አመራሮችም የተናገሩት በሁለተኛ ደረጃ ወይም በሁለተኛ አበይት ተግባራቸው የሁለትዮሽ ግንኙነትን የተመለከተ ነው ይሄም ከተከበሩ የግብጽ ፕሬዝዳንት አብዱል ፈታህ አርሲሲ ጋር የሁለትዮሽ ውይይት አካሂዷል በመጀመሪያ በጉብኝቱ ያዩትን አድንቀው እሳቸውንም አበረታቷል በኢትዮጵያ በተመሳሳይ ሁኔታ የተከናወኑ ያሉ ማህበረ ኢኮኖሚያዊ ሁኔታዎችንም ለአብዱል ፈታህ አልሲሲ ገለጻ አድርጉላቸዋል በተለይም ሜጋ ፕሮጀክቶች ከአዳሴ ግድብ ቀጥሎ ኮሻ ነጋሌ ዳዋ የመሳሰሉትን ግዙፍ ፕሮጀክቶች ከዛም አልፎ ሌሎች በሀገሪቱ የተጀመሩ የግንባታ የመሰረተ ልማት እንቅስቃሴዎች በተለይ ኢትዮጵያ በዚህ ዓመት ብቻ ከ23000 ኪሎ ሜትር በላይ የአስፋልት መንገድ ደረጃቸው የተለያየ የገነባች እንደሆነ በመህር እርሻ ደግሞ ኢትዮጵያ በተለይም ውጤታማ በሆነችባቸው በስንዴና በሩዝ እንደዚሁም በፓፓያና በአቮካዶ ምርቶች የተሻለ ስራ እየሰራች እንደሆነ ሁለቱ ሀገሮች በተናጠል የሚያደርጓቸው እንቅስቃሴዎች የህዝቦቻቸውን ፍላጎት ህይወት የሚያሻሽል እንደሆነና ይሄን ደግሞ ሁለቱ ሀገሮች በትብብርና በተቀናጀ መልኩ ቢሰሩ በጋራ ተጠቃሚነት ላይ ተመስርተው ቢሰሩ ሁለቱንም ሀገሮች ከመጠቀምን በላይ በአካባቢ በቀጠናው የተሻለ ሁኔታ ማምጣት እንደሚችል በሁለትዮሹ ውይይቶቻቸው ላይ አንስተዋል እሳቸውም ክቡር ፕሬዝዳንት አብዱል ፈታህ አልሲሲ ኢትዮጵያ ያስመዘገበች ባለው ነገር እጅግ ደስተኛ እንደሆኑ የግብጽ ህዝብ ደስተኛ እንደሆኑ ፍላጎታቸው በመከባበር በጋራ ተጠቃሚነት መርህ ላይ የተመሰረተ
ግንኙነት ማድረግ እንደሆነ አጽንኦት ሰጥቶ ለጠቅላይ ሚኒስትራችን ማብራሪያ ሰጥቷል። ሁለቱ መሪዎች በሁለትዮሽ ውይይቶቹ በጣም የሰከነ እስካሁን ድረስ ከተደረጉ ውይይቶች እጅግ በጣም የተሻለ ውይይት ነው ያደረጉት። በዋነኛነት በማህበራዊ ኢኮኖሚያዊ ግንኙነት እንደዚሁም ደግሞ በአካባቢ ጸጥታና ደህንነት ጉዳዮች ላይ አትኩሮ ውይይቶችን አካሄዷል። በተለይ ቀደም ብሎ የተጀመረው የዳሴ ግድብ ያው ብዙ ሂደት ያለፈ በመሆኑ ቀጣይ ውይይቶች ሞር ትኩረት ቢያደርጉ የሚሻለው በቀጣይ የልማትና የግንኙነት ትብብሮች ላይ ማተኮር አለበት የሚል ነው አጽንኦት የሰጡት። ቀደም የተጀመረው ከዳሴም ጋር የተያያዘው ባጭር ጊዜ የሚቋጭበትን ነገር ግን ደግሞ ከዛ ባለፈ ግብጽም ኢትዮጵያም በጣም ሰፊ መሰረተ ልማት ያላቸው ሰፊ ህዝብ ያላቸው ሰፊ ተፈጥሮ ሀብትም ያላቸው በመሆናቸው የሁለቱ በትብብርና በጋራ ተጠቃሚነት መርህ ላይ አብሮ መስራት ህዝቦቹን ወደ ዘላቂ ብልጽግና የሚያሸጋግር መሆኑን ነው አጽንኦት ሰጥቶ የተነጋገሩት። ስለዚህ ያለፈውን በተለያየ መልክ የባከኑትን ጊዜያቶች በሚያካክስ መልኩ ሰፋፊ ስራዎች መስራት እንዳለባቸው ነው በዚህኛው ውይይት የተስማሙት። ከዛም ባለፈ ደግሞ አሁን በምስራቅ አፍሪካ ቀንድ የሚታየው ከሰላምና አለመረጋጋት ጋር የተያያዙ ጉዳዮችን ሁለቱ ሀገሮች በትብብር በቀናነት ከጥርጣሬ ይልቅ በመተማመን ላይ ተመስርቶ ቢሰሩ የተሻለ ሰላምና መረጋጋት በአካባቢ መፍጠር እንደሚቻል ይሄ ደግሞ ለልማትና መልካም ግንኙነት እድል እንደሚፈጥር ይሄን ለማድረግ ሁለቱም ሀገሮች ከየትኛውም አይነት ጣልቃ ገብነት ነፃ ሆኖ በመከባበር ላይ የተመሰረተ በጋራ በመልካም ጉርብትና ላይ የተመሰረተና በሰጥቶ መቀበል መርህ በጋራ መሄድ እና መንቀሳቀስ የበለጠ ተጠቃሚ ያደርጋል የሚል ነው። በዚህም ሁለቱ መሪዎች በተለይም ከዳሴም ግድብ ጋር ተያይዞ ያሉትን ጉዳዮች እንደዚሁም ደግሞ በቀጣይ የልማት በዋነኛነት ትኩረት ባደረጉት የቀጣይ የማህበራዊ ኢኮኖሚያዊ የሰላምና መረጋጋት ጉዳዮች ላይ በጋራ ለመስራት እንደዚሁም ደግሞ በሱዳን ያለውን ጉዳይ በጋራ ለመፍታት አጽንኦት ሰጥቶ የጋራ መግባባት ላይ የደረሱበት ሁኔታ ነው በሁለትዮሹ የነበረው። ከዚህ አኳያ ሲታይ እጅግ የሰከነ እና ውጤታማ ነበር። የጎረቤት ሀገሮች የተገኙበት በሱዳን የተፈጠረውን ቀውስ እና በዚህም ምክንያት በሱዳን ወንድማማች እና እህት ህዝቦች ላይ የደረሰ ያለውን መፈናቀል፣ የንብረት ውድመት፣ የህይወት መጥፋት እና ስደት ለማስቀረት ምን ማድረግ አለብን በሚሉ ጉዳዮች ላይ አጽንኦት ሰጥቶ ነው የሱዳን አጎራባች ሀገሮች ወደ 7 የሚሆኑ የአፍሪካ ህብረትን ጨምሮ የአረብ ሊግን ጨምሮ በተገኙበት ይሄ ውይይት ነው የተካሄደው። በጥቅሉ በዚህ ውይይት ወይም በዚህ ስብሰባ 5 መሰረታዊ ጉዳዮች ተነስተዋል። አንደኛው ያለ ምንም ቅድመ ሁኔታ ሁለቱም ወገኖች የግጭቱንና ቶክስ እንዲያቆሙ በዚህም ምክንያት የተሰደደ ያለው ህዝብ የተፈናቀለ ያለው ህዝብ የወደመ ያለው ንብረት እና የተቀጠፈ ያለው ህይወት መታደግ እንደሚገባ ያለ ምንም ቅድመ ሁኔታ ይሄ መደረግ አለበት የሚል ነው ከሁሉም የተነግግር መሪዎቹ ንግግር የተደመጠው። በሁለተኛ ደረጃ ደግሞ እንደ ዋና ንጥብ የተወሰደው ያልተገደበ የእርዳታ አቅርቦት በተለይም የምግብና የመድኃኒት አቅርቦት በአካባቢው ጉዳት ለደረሰባቸውና ይሄን ለሚሹ ዜጎች በፍጥነት እንዲደርስ እርዳታ ለሚያሰራጩም ሆነ ለእርዳታ ሰራተኞች ምቹ ሁኔታና ዋስትና እንዲፈጠር እንዲደረግ ነው ሁለተኛ አጽንኦት ሰጥቶ የተነጋገሩት።
በሶስተኛ ደረጃ ችግሩን በፖለቲካዊ ውይይት ለመፍታት ሁለት ወገኖች ወደ ጠረጴዛ ውይይት እንዲመጡ በሂደቱም ደግሞ ኮምፕሬሄንሲቭ ዳያሎግ በጣም የተደራጀ አካታች የሆነ ሁሉንም ሱዳናውያን ያካተተ ውይይት እንዲደረግ እና በዚህም ችግሮቹ እንዲፈቱ ነው የተቀመጠው። በአራተኛ ደረጃ እነዚህ ጉዳዮች በሚደረጉበት ጊዜ የሱዳንን ሉዓላዊ ነጻነት አንድነቷን የግዛት አንድነትና ውስጣዊ አንድነትን የሚጠብቅና በመጨረሻም ከየትኛውም ወገን ገለ ነጻ ጣልቃ ገብነት ነጻ በሆነ መልኩ ጉዳዩን መጀመሪያ ለሱዳናውያን ቀጥሎ ደግሞ በአፍሪካ ህብረት ጥላ ስር የኢጋድ የመሪዎች ውሳኔ ያስተላለፉትን ውሳኔዎች ተግባራዊ እንዲደረጉ ነው ሁሉ በውይይቱ ላይ የተሳተፉ ከሰባት ሀገሮች የተውጣጡ መሪዎች አጎራባች መሪዎች በንግግራቸውም በዝግ ስብሰባቸውም የመከሩት በዚህ ነው። በአጠቃላይም ኢትዮጵያም በዚህ ተመሳሳይ አቋም ነው ያራመደችው። በተለይም ደግሞ እነዚህ ውሳኔዎች በቅርቡ የኢጋድ መሪዎች ካሳለፉት ውሳኔ ጋር አላይን ሆኖ መፈጸም አለበት። ሱዳናውያን ወንድሞቻችን እየደሙ እኛ ነጻነት የምንጎናጸፍበት ሁኔታ የለም። በሱዳን ውስጥ የተፈጠረ ቀውስ ወደ አካባቢ አገሮችም ጎረቤቶችም የሚያዳርስና እኛንም የገፈቱ ተጠቂ የሚያደርገን በመሆኑ ሱዳናውያን ወንድሞቻችንን መታደግ አለብን የሚል ነው ክቡር ጠቅላይ ሚኒስትራችን አጽንኦት ሰጥተው የተናገሩት። በጥቅሉ በዚህ ሁሉም ዓለም አቀፍ ተቋማት ጎረቤት ሀገሮች እና ሱዳናውያን ለነዚህ ውሳኔዎች ትኩረት ሰጥቶ ወደ ሰላማዊ እና ወደ ተረጋጋና ሱዳን ወደ ነበረችበት ሰላማዊ ሁኔታ እንድትመለስ አጥብቆን መስራት እንደሚገባ ነው የተስማሙት። በጥቅሉ እነዚህ ሶስት አበይት ጉዳዮች ላይ ነው ኩር ጠቅላይ ሚኒስትራችን በካይሮ ቆይታቸው ያካሄዱት። በድምሩ ስናይ እጅግ የተሳካ እና ውጤታማ የሆነ ወቅት ነበራቸው ማለት ይቻላል።